የማንም መከራ ለማንም ክብር አምጥቶ አያውቅም ከመከረኛው በስተቀር። ሚገርመው ግን ክርስቶስ በከፈለው ዋጋ አንተ ባለ ስልጣን ነው። ኢየሱስ ክርስቶስ እናንተንና እኔን ለማዳን የደረሰበትን የመከራ አይነት መጽሐፎች ሲናገሩ ኢሞሽናሊ ሃርድሺፕ ደርሶበታል፣ ፊዚካሊ ሃርድሺፕ ደርሶበታል። የመከራውን ታላቅነትና ከባድነት የሚነግራችሁ ሳይገረፍ በፊት ነው። እንደ ደም ነጠብጣብ ያለ ፈሳሽ ከሰውነቱ ወጣ። ሊመጣ ያለው መከራ ቀላል አልነበረም፣ በጣም ከባድ ነው። ሰው በከፍተኛ ጭንቀት ውስጥ ሲገባ፣ ሰው በከፍተኛ ውጥረት ውስጥ ሲገባ ከሰውነቱ ፈሳሽ መውጣት ይጀምራል። የሚገርማችሁ ጭንቀት ብቻውን ይገላል። ብዙ ሰዎች የሚሞቱት ከጦርነቱ በፊት በጭንቀቱ ነው የሚሞቱት። ኢየሱስ ክርስቶስ ከባድ ጭንቀት ውስጥ ነበር የነበረው። በጲላጦስ እጅ ከመደብደቡ ከመገረፉ በፊት ቀያፋ ቤት አስገብተው ፊቱን በጨርቅ ሸፍነው ይመቱት ነበር ይላል መጽሐፍ ሲናገር። የሚመታው ደግሞ እንደኔ አይነት እጅ ሳይሆን ጠንካራ የሮማ ወታደር ነበር ይመታው የነበረው። ይህ ብቻ አይደለም፣ በጥፊ ይመቱት ነበር፣ ይተፉበት ነበር ይላል። ሰው የመጨረሻ ሲንቃችሁ አክ ብሎ ቱ ነው የሚልባችሁ። የመጨረሻውን የውርደት ጥግ ነው ያሳዩት። ጌታ ኢየሱስ ክርስቶስ ከሌሎቹ በመስቀል ላይ በታሪክ ከተገደሉት ሁሉ ሰዎች በተለየ መልኩ እሱ ብቻ ነው መስቀሉን ተሸክሞ ወደ ጎልጎታ የወጣው። ከሱ በፊትም ከሱ በኋላም በመስቀል ሞት ሮማውያኖች የገደሏቸው መስቀላቸውን ተሸክመው አያውቁም። መስቀላቸው ተዘጋጅቶ ነው የሚጠብቃቸው። እሱን ግን የጎልጎታን ተራራ ተሸክሞ እንዲወጣ አድርገውት ነበረ። በመስቀል ሞት የሚገድሉትን ሰው ሞቱ እንዲፋጠን ጉልበቱን ይሰብሩት ነበረ። እሱ ብቻ አይደለም፣ ወደ መስቀል ሞት የሚቀጣውን ሰው ከማውጣታቸው በፊት ይገርፉታል። ሮማውያኖችና የሮማውያን ወታደሮች ቅጣተኛውን ሞት የሚገባውን ሰው ለመግረፍ ደግሞ የሚጠቀሙት ከሁለትና ከሶስት ቆዳ እንደዚሁም ደግሞ በላዩ ላይ አጥንትና ጠርሙስ ባለው ጅራፍ አማካኝነት ታቹ ላይ ጉጠት ባለው የጉጠቱ ርዝመት ከ13 ሴንቲ እስከ 18 ሴንቲ ድረስ ይደርሳል። አንድ ጊዜ ሲገርፈው ወደሚገረፈው ሰው ሰውነት የሚገባው ከ13 ሴንቲሜትር እስከ 18 ሴንቲሜትር ድረስ ነው። ስለዚህ መልሶ ሊገርፈው ጅራፉን ሲስበው የሰውነቱን ስጋዎች በጠቅላላ ቦጭቆ ነው የሚወጣው። የውስጥ ያሉ ሴሎች ሁሉ ናቸው የሚታዩት። ሀፍ ጌት ነው የሚያደርግህ። አማኞች የዘላለም ሕይወት የተቀበሉበት አዲስ ፍጥረት የሆኑበት ከጨለማ ወደሚደነቅ ብርሃን የመጡበት ዋጋ መዳን በነፃ ቢሆንም ርካሽ ግን አይደለም። የዳንከው የእግዚአብሔር ልጅ ኢየሱስ በመስቀል ላይ በከፈለው ውድ ዋጋ ነው። ኢየሱስ ያድናል፣ ያማልዳል ያልንበት ምክንያት ይሄ ነው። ይሄን ዋጋ ሌሎቹ አልከፈሉትም። ሌሎቹ ጸልየው ሊሆን ይችላል፣ ሌሎቹ ጾመው ሊሆን ይችላል። ይሄንን ግን ዋጋ የከፈለው የእግዚአብሔር ልጅ ኢየሱስ ብቻ ነው። አሜን በል። እናንተን የሰማይ ሲቲዝን ለማድረግ እሱ የመጨረሻ ወራዳው ከተራ ማህበረሰብ መካከል ነው የተቆጠረው። እናንተን የእግዚአብሔር ልጅ ለማድረግ የባሪያን ሞት ነው የሞተው። እሱ የኔና የእናንተን አመፅ ለማስቀረት ከእግዚአብሔር ጋር እርቅ ለማድረግ አመፀኛ በሚገደልበት አገዳደል ነው ኢየሱስን የገደሉ። መጽሐፉ የሚለው እንደዚህ ነው፣ ሚስቼታ ነው የሚለው። ሚስቼታ ማለት ዳይሜጅ ያደረጉት ዲስፊገር አደረጉት ማለት ነው። ፊቱን ከመቀጥቀጡ የተነሳ የሚያውቀው ሰው ባየው ጊዜ አያውቀውም። ሌላ ሰው ነው ያደረጉት፣ ሌላ ሰው ነው የመሰለው። ባዩት ጊዜ ሰው ፊቱን የሚመልስበት አይነት ነገር ነው። መጥፎ ቁስል ስታይ መንገድ ላይ ወይ ሆስፒታል፣ ይህንንም አላይም ብለህ ፊትህን እንደምትመልስ ልክ እንደዛ ኢየሱስ ከደረሰበት መደብደብ የተነሳ የሚያውቀው ምናልባት ከአገልግሎት ከመጀመሩ በፊት ገሊላ አካባቢ የሚያውቀው አብሮ አደጉ ቢያየው አያውቁ። የሚገርምህ መልክ እንዲኖር ታሪክ እንዲቀየር ዕዳ እንዲከፈል የእግዚአብሔር ልጅ መልኩን አጥቶልሃል። አሜን በል። ይህ ወንጌል በኢትዮጵያ ምድር እንዲሰበክ አይፈለግም፣ ምክንያቱም ይህ ወንጌል ያድናል፣ ይህ ወንጌል ታሪክ ይቀይራል፣ ይህ ወንጌል ቀንበር ይሰብራል። ይህን ታሪክ ሊገዳደር የሚችል የሰው ታሪክ የለም። ይህን ታሪክ ሊገዳደር የሚችል የሃይማኖት ታሪክ የለም። ኢየሱስ ትላንትናም ዛሬም እስከ ዘላለም ያው ነው። አሜን በል። በነፃ ብድንም ባትከፍልም ገንዘብ ባታወጣም ምንም ነገር ባትጠየቅም፣ ና ኢየሱስ ይወድሃል ወንድሜ፣ ጌታ ኢየሱስን ተቀበል የዘላለም ሕይወት ይኖርሃል ስትባል፣ ምናልባት እዚህ ስትመጣ በደሳሳ ጎጆ ውስጥ የተቀበልከው፣ ብዙ ባለማረጎች በሌሉበት የተቀበልከው፣ ብዙ የሚታይ ነገር በሌለበት የተቀበልከው፣ እሱ የዘላለም ዕዳህን የከፈለ ነው። ከሰው ተርታ የተመደብነው ባንተ ነው። አናልፋቸውም ያላቸውን ቀናቶች ያለፍነው ባንተ ነው። አንተ ከሐሩሩ ጥላ ነህ፣ በጨለማ ብርሃን ነህ። አንተ የሕይወት ጥማት እርካታ ነህ። አንተ ማምለክ ስጀምር ኖርማል የማልሆነው ንቅ የምሆነው ያደረገልኝን ነገር ሳስብ ፕሮቶኮሌን የማልጠብቀው ለዚህ ነው። አንተ የትኛውም የፈለግከው ካቲካላ የፈለግከውን አተላ ቢደፉብን ከቸርች የማንቀረው ለዚህ ነው። የተደረገልንን እናውቃለን። አንድ ጊዜ ድምፃችሁን ከፍ አድርጋችሁ ኢየሱስ ያድናል በሉ። ኢየሱስ ያድናል ድገሙና አሁንም ኢየሱስ ያድናል በሉ። ኢየሱስ ያድናል ድገሙና አሁንም ኢየሱስ ያድናል በሉ። ኢየሱስ